ዛሬ በድጋሚ በሌላ ስራ ወይ በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ መኮረኒ ነው በአልጫና ስጋ ያለው ነው የምሰራላችሁ። በጣም ቀላል ምርጥና አሪፍ ነው። ተወዱታላችሁ። ሲምፕል ነው። ሁላችንም የየራሳችን ስታይል አለን እና ቋል እንዴት እንደሚሰራ እኔ የራሴን ነው የምሰራላችሁ። ብዙዎቻችሁ ቀላልና ሲምፕል ስላላችሁኝ ነው። አሁን ምን እንዳለኝ እዚህ ጋር ያሉ ነገሮች አሉ እገልጻለሁ። እዚህ ጋር ፍሬሽ ቲማቲም አለኝ በማሽን ፈጭቼው ነው እንደፈለጋችሁ መጠቀም ትችላላችሁ። ሽንኩርት እዚህ ጋር አለኝ። እዚህ ጋር የበግ ስጋ አለኝ። እናንተ የፈለጋችሁ ስጋ መጠቀም ትችላላችሁ። እዚህ ጋር መኮረኒ የፈለጋችሁ መኮረኒ ቀቅላችሁ ማዘጋጀት አለባችሁ። ጥቁር ቅመም፣ ጨው አለኝ። እዚህ ጋር ደግሞ ነጭ ሽንኩርት አለኝ። እዚህ ጋር እርድ አለኝ። ዘይት ያስፈልገናል። ወደ አሰራሩ እንሄዳለን። እሺ መጥበሻ እንጥዳለን ወይም ድስት እንጥዳለን። ከዛ ዘይት እንጨምራለን። ኦሊቭ ኦይል ነው የተጠቀምኩት። ኦሊቭ ኦይል ብትጠቀሙ በጣም አሪፍ ነው። ከዛ ምን እናደርጋለን? ስጋችንን ነው መጀመሪያ የምንጨምረው። ስጋዬን እጠብሳለሁ ለ7-8 ደቂቃ። እሳታችሁን ሁሉ ጊዜ ማከለኛ አድርጋችሁ ጥበሱ። ከዛ ምግባችሁ ምርጥና አሪፍ ይመጣልናል ማለት ነው። ይሄ ስጋ ለ8 ደቂቃ ጠብሰዋለሁ። እሳቴ ማከለኛ ነው። ሁሉ ጊዜ ምግብ ሲሰሩ ማከለኛ አድርጉና ጥበሱ ወይም ስሩ። ምርጥና አሪፍ ይመጣል። አያረባችሁ። ከ8 ደቂቃ በኋላ እናየዋለን። እሺ ይኸውላችሁ ስጋው እየተጠበሰ እዚህ ጋር ደርሷል። ምርጥ ሆኗል። ገና ይቀረዋል። ምን እንጨምራለን? ሽንኩርታችንን እንጨምራለን። ከዛ ነጭ ሽንኩርት እንጨምራለን። ጥቁር ቅመም፣ ጨው እንጨምራለን። ከእንደገና ይሄንን ለ7-6 ደቂቃ በደንብ አድርገን እንጠብሳለን። እንደነገርኳችሁ እሳታችሁን ማከለኛ አድርጋችሁ ተጠበሳችሁ ልክ እንዲና አሪፍ ይመጣላችኋል ማለት ነው። እንጠብሳለን ከ6 ደቂቃ በኋላ ወይም ከ7 ቀጣዩን አፍረን እናያለን። እሺ ይሄው ስጋው ሽንኩርቱ ነጭ ሽንኩርቱ እየተጠበሰ ቅመሙ እዚህ ደርሷል። ምን እንጨምራለን? እርድ እንጨምራለን። ከዛ ምን እንጨምራለን መሰላችሁ? ቲማቲማችንን እንጨምራለን። ቲማቲማችንን እሳታችንን እንቀንስና ለ15 ደቂቃ በደንብ እናመስለዋለን። ቲማቲሜን ፈጭቼው ነው መፍጨት ትችላላችሁ። ከፈለጋችሁ ደግሞ እንዲሁ ከትፋችሁ መጨመር ትችላላችሁ። ይሄን ቲማቲም ለ15 ደቂቃ በደንብ አድርገን እንጠብሰዋለን። እሳታችንን ቀንሰን ከ15 ደቂቃ በኋላ እናየዋለን ማለት ነው። እሳታችሁን ማከለኛ አድርጋችሁ ጥበሱ። ከ15 ደቂቃ በኋላ አብረን እናየዋለን። እሺ ይኸውላችሁ እንደዚህ ተጠብሶ 12 ደቂቃ ሞልቶት እዚህ ጋር ደርሻለሁ። የኔ ስጋ በጣም ጥሩ ስጋ ስለነበረ በስሏል። የእናንተ ስጋ ግን መጨመር ካለባችሁ ሰዓት ጨምራችሁ ማብሰል አለባችሁ። የኔ ምርጥ ሆኗል። ምን እናረጋለን መሰላችሁ? መኮረኒያችንን ወይም ፓስታችንን እንጨምራለን። ከዛ ይሄንን ምን እናረጋለን? እንደባልቀዋለን ለ3 ደቂቃ እሳቱ ላይ በደንብ አድርገን እንጠብሰዋለን ሚክስ እያደረግን። ከዛ በጠረጴዛ ዙሪያ እንገናኛለን ማለት ነው። ለ3 ደቂቃ ላይ እጠብሰዋለሁ። ይሄንን እናንተ 3 ደቂቃ ሲሞላኝ በጠረጴዛ ዙሪያ አገኛችኋለሁ ማለት ነው። እናንተ ግን ስጋችሁ ካልበሰለ እሳት ጨምራችሁ ማብሰል ትችላላችሁ። በቃ በጠረጴዛ ዙሪያ እንገናኛለን። የኔ በቅቶታል። እሺ ይኸውላችሁ ሰርቼው እንደዚህ አምሮ ምርጥ ሆኗል። መኮረኒ በስጋ ምርጥና አሪፍ ነው የሰራውላችሁ። ቀላልና ሲምፕል ነው። ብዙዎቻችሁ ጠይቃችሁኛል። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። ስሩና ተመገቡ። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። በሌላ ስራ እስከምንገናኝ ሌላ ይሄ ነው ነበረ። ቻው።